ናመሻችሁ ተመልካቾቻችን የቢዝነስ ዘገባ ስፖንሰራችንን ኦሮሚያን ባንክ እናመሰግናለን ከሰዓቱ የቢዝነስ መረጃዎች ጋር ቅድስ ነኝ በ2015 በጀት ዓመት የመጀመሪያዎቹ አስር ወራት ከወጪ ንግድ 2.9 ቢሊዮን ዶላር ገቢ መገኘቱን የንግድና ቀጠናዊ የተስስር ሚኒስቴር አስታወቀ የተገኘው ገቢ በበጀት አመቱ አስር ወራት ለማግኘት ከታቀደው 4.2 ቢሊዮን ዶላር ውስጥ መሆኑን ተገልጿል። ገቢው የተለያዩ ምርቶችን በመላክ የተገኘ መሆኑ የተጠቀሰ ሲሆን ከተገኘው አጠቃላይ የወጪ ንግድ ገቢ ግብርና 78.2% አምራች ኢንዱስትሪ 11.7% ቀሪውን ሌሎች ዘርፎች ይዟል። የወጪ ንግዱን ለማሳደግ በውልና የኢንቨስትመንት እርሻ ምርት፣ የግብይት መመሪያና የምርት ገበያ አሰራር ስርዓት ። መመሪያ ማድረግና ኮንትሮባንድን መከላከልና መቆጣጠር በዘርፉ የተከናወኑ ተግባራት መሆናቸውን ሚኒስተሩ ገልጿል የውጭ ንግድ ምርት አቅርቦትን በመጠንና በጥራት ለማሳደግ የአሰራር ስርዓት የመዘርጋት ተግባር መከናወኑም ከንግድና ቀጠናዊ ትስስር ሚኒስቴር የተገኘው መረጃ አመላክቷል የኢትዮጵያ አየር መንገድ ግሩፕ የቦርድ ሰብሳቢ ሌትናል ጀነራል ይርማ መርዳሳ ከአየር መንገዱ ቀደማዊ መሰረታዊ የሰራተኛ ማህበር የሥራ አስፈጻሚ ኮሚቴ ጋር ተወያዩ ሌትናል ጀነራል ይልማ መርዳሳ የኢትዮጵያ አየር መንገድ ግሩፕ ቀዳሚው ቀዳማዊ መሰረታዊ የሰራተኛ ማህበር የአየር መንገዱ ዋነኛ የውስጥ አጋር እንደመሆኑ መጠን ከማህበሩ ስራ አስፈጻሚ ኮሚቴ ጋር መተዋወቅና መወያየት ተገቢ ነው ብለዋል የቦርዱ ሰብሳቢው ከማህበሩ ጋር በጋራ ለመስራት ቁርጠኛ መሆናቸውንና አስፈላጊውን ድጋፍ የሚሰጡ መሆኑን አረጋግጠዋል የቀዳማዊ ማህበሩ ፕሬዝዳንት አቶ ኪያለማ ለማ በበኩላቸው ከምንጊዜውን በተሻለ ሁኔታ የሰራተኛውን ጥቅም በማስከበር ረገድ ሰፊ ስራ እንደሚሰሩ ያላቸውን እምነት ገልጸዋል። የሰራተኛ ማህበሩ እያደረገ ያለው እንቅስቃሴ ይበል የሚያስብል መሆኑንና ወደፊትም የሰራተኞችን ጥቅም ከማሳደግ አንጻር ከማህበሩ ጋር የበለጠ በአብሮነት እንደሚሰሩ ሌትራል ጀኔራል ይርማ መርዳስ ተናግረዋል በተለይም የሰራተኞቹ የመኖሪያ ቤት ፕሮጀክት በፍጥነትና በጥራት እንዲሰራ ልዩ አመራር እንደሚሰጡ እንዲሁም የተቋሙ ግንባታ ላይ በተጠናከረ መልኩ እንደሚሰሩ መልእክት አስተላልፏል የፌዴሪ አየር ኃይል ዋና አዛዥ ሌትናል ጀነራል ይልማ መርዳሳ ከሰኔ 1 ቀን 2015 ዓ.ም ምረት ጀምሮ የኢትዮጵያ አየር መንገድ ግሩፕ የቦርድ ሰብሳቢ ሆነው መሾማቸው ይታወሳል ኢትዮጵያ የካፒታል ገበያ አካል በሆነው የሰነደ መዋለንዋይ ገበያ ውጤታማ እንድትሆን ኬንያ ድጋፍ እንደምታደርግ ተገለጸ የሰነደ መዋለንዋይ ገበያ ለኢትዮጵያ የረጅም ጊዜ የፋይናንስ አማራጭ እንደሚሆን ተገልጿል መሐመድ አልቃድር ተጨማሪ የካፒታል ገበያ የተለያዩ ሰነድ መዋለ ግብይት የሚደረግበት ነው የኢኮኖሚ ስርዓቱን በመደገፍ የኢንቨስትመንት ስጋቶችን በመጋራት የሀገርን ልማት የሚደግፍ አስተማማኝ ገበያ ስለመሆኑም ይገለጻል የሰነድ መዋለ ገበያ የረጅም ጊዜ የፋይናንስ አማራጭ በመሆን ተመራጭ እንደሆነም ይገለጻል እንግዲህ የሰነድ መዋለ ገበያ ከአንድ የፋይናንስ ዘርፍ አካል ውስጥ አድርገን መቅጠር እንችላለን እንደ አንድ አማራጭ አንድ በተለይ የረጂም ጊዜ የፋይናንስ አማራጭ ሆኖ የሚታይ ነው የካፒታል ገበያ ስለዚህ ካሉን አማራጮች መካከል በራሱ ራሱን የቻለ ጥቅሞች አሉት በዋናነት የባንክ ፋይናንስ ላይ የተመሰረተው የፋይናንስ ምንጭ የራሱ ውስንነቶች አሉት ስለዚህ እሱን ውስንነቶች አድሬስ የሚያደርግ ለምሳሌ በዋናነት ኤኩቲ ካፒታል ነው የምንለው ለረዥም ጊዜ ፋይናንስ ፍላጎት ያላቸው ኩባንያዎች ማሳዣ ሳያስፈልጋቸው ግን የቢዝነስ አይዲያቸውን የቢዝነስ ሀሳባቸውን ለህዝብ አቅርበው ያ ደግሞ በኦቶሪቲው በኩል ምዝገባ ተደርጎበት በባለስልጣኑ በኩል ወደ ገበያ መጥተው ካፒታል ወይም ፋይናንስ እንዲያገኙ እድል ይሰጣል በኢትዮጵያ ባለፈው አንድ ዓመት የሰነድ መዋለንዋይ ገበያ ላይ ያሉት አዋጭ መንገዶችና የቴክኖሎጂ ፍላጎቶችን ለመሙላት የተለያዩ ስራዎች መከናወናቸውን ስራ አስኪያጁ ተናግረዋል ለግሉ ዘርፍ ተዋንያን ግንዛቤ መፍጠር ስራዎችም እየተሰሩ መሆኑን በመግለጽ ገበያውን በዋናነት ለፋይናንስ ዘርፉ ነው ክፍት ያደረግ ነው በአሁኑ ደረጃ ስለዚህ ከባለፈው ኢቨንታችን በኋላ ዋን ቱ ዋን የሆኑ ገለጻዎች ስናደርገን የነበር ነው ስለዚህ አሁንም ድረስ በሮድ ሾ ውስጥ ያለ ነው ይህን ስራዎች አክቲቪቲዎች በሚቀጥሉት ሁለት ሶስት ወራት እናጠናቀቃለን ብለን እናስባለን ከዛ በኋላ ቀጥታ የቴክኖሎጂ ግዢ የሰው ኃይል የማደራጀት እና ሌሎች ደግሞ የስልጣናና የአቀም ግንባታ ድጋፍ መስራት ነው ዋና ስራችን ስለዚህ የሚቀጥለው አመት ገበያው በይፋ የሚመሰረት ቢሆንም ግን ከሱ በፊት ያሉ በፊት ያለባቸው ብዙ ስራዎች አሉ በባለስልጣኑ በኩል የሚፈለጉት መመሪያዎች ረቀው ለህዝብ ይት ቀርባዋል ስለዚህ እነሱ ጸድቀው ስራ ውስጥ ይገባሉ ብዙ የኢንፎርስመንት ስራ አለ ማለት ነው ከዛ ደግሞ ወደ ገበያው የሚመጡ የግሉ ዘርፍ ተዋናያን በዋናነት በቀጥታ ካፒታል መሰብሰብ የሚፈልጉ ሬዝ የሚያደረጉ ከዚ ደግሞ ኢንቨስተሮችን በሁለቱም በኩል የአቅም ድጋፍ የአቅም ግንባታ መሰራት አለበት በካፒታል ገበያ ላይ በአፍሪካ ከቀዳሚዎቹ አምስት ሀገራት መካከል የሆነችው ኬንያ በምስራቅ አፍሪካ ደግሞ ትልቁን የሰነድ መዋለ ገበያ በመምራት ላይ ትገኛለች የናይሮቢ ሰነድ መዋለንዋይ ገበያ ስራ አስኪያጅ ጄፍሪ ዱንዶ ኢትዮጵያ በአጭር ጊዜ ውስጥ በሰነድ መዋለ ገበያ ውጤታማ ስራዎችን እንድታከናውን ኬንያ ልምዷ እንደምታጋራ ገልጸዋል ኢትዮጵያ በካፒታል ገበያ ላይ በሚኖራት ሂደት ድጋፍ እናደርጋለን የኬንያ ሰነደ መዋልናዋይ ገበያ በምስራቅ አፍሪካ ትልቁ ገበያ ነው ይህንን ለመፍጠር አስራሰባት ዓመት ወስዶ ብናል ኢትዮጵያ ግን በአጭር ጊዜ ውስጥ ውጤታማ ትሆናለች ለዚህ ደግሞ ልምዳችንን እናጋራለን የካፒታል ገበያ ለኢትዮጵያ የረጅም ጊዜ የፋይናንስ አማራጭ እንደሚሆን የተገለጸ ሲሆን ዘላቂ የሆነ የኢኮኖሚ ስርዓት ለመገንባት የሚያስችልም ነው ተብሏል ለሳቱ የነበሩን የቢዝነስ መረጃዎችን ይመስሉ ነበር መልካም ሽት